እየጨመረ የመጣውን የህዝብን የልማት ጥያቄ ለመመለስ ግብር በታማኝነት መክፈል አስፈላጊ በመሆኑም ግብር ከፋዩ ህብረተሰብ የዜግነት ግዴታውን ሊወጣ ይገባል ያሉት የሳውላ ከተማ ከንቲባ አቶ ሙልቀንጉጃ። ጉጃ የከተማ አስተዳደሩ በ2014 ዓ.ም በገቢ አፈጻጸሙ ቀዳሚ ደረጃን የያዘ እንደነበረ ገልጸዋል እጅግ በጣም ከፍተኛ የሆነ ውጤት በመደበኛ የሚሆን በማዘጋጃ ቤታዊ ገቢ ከመቶ ፐርሰንት በላይ እንድናሳካ አድርጋችሁ በዞናችን መዋቅራችን ግንባር ቀደም እንዲሆን ስላደረጋችሁ በከተማ አስተዳደሩ ስም ልባዊ ምስጋናዬን እንዳቀርብ ይፈቀደል የሳውላ ከተማ አስተዳደር ገቢዎች ጽፈት ቤት ኃላፊ አቶ ተሸተር ጨሌ የሰው ኃይልን አሟልቶ ከገቢ ረገድ ግንዛቤን የማሳደግ ስራ እንዲሁም ተቋማዊ የውስጥ ስጋት ስራ መራርን በማሻሻል የመረጃ ቴክኖሎጂን በማዘመን የታክስ በርበርን ከመከላከል ጎን ለጎን የሳውላ ከተማ ገቢዎች አስተዳደር በ2015 ሩብ ዓመት የተሻለ አፈጻጸም ማስመዝገቡን ገልጸዋል በከተማችን ወደ 6 ሚሊዮን ውዝፍ እንሰበስባለን ብለን አቅደን 7 ሚሊዮን በ 214 ሰብስበን 2015 የአንደኛ ሩብ አመት እቅዳችን 30 ሚሊዮን 349 ሺህ አቅደን ወደ 34 ሚሊዮን 121 ሺህ አከባቢ ሰብስበን የሶስት ወሩ በአፈጻጸም ደረጃ የሶስት ወሩን ስንገመግም 23.3% ነው ይህ ሩብ አመት አፈጻጸሙ ወደፊት እንዲሻገር ነው ይሄ መድረክ ያስፈልገው በአምናው ያጋጠሙ ችግሮችና በዘንድሮ የሩብ አመት አፈጻጸም ጥንካሬና ጉድለት የተመዘገቡ ውጤቶች ዙሪያ የመወያያ ሰነድ የቀረበ ሲሆን በተካተተው ሪፖርት መነሻ ከመድረኩ ተሳታፊዎች መካከል አቶ ጌታሁን ኩማ አቶ ጌታቸው አሰፋና ሀጂ መሐመድ ኢብራሂም በሰጡት ሀሳብ ህገወጥ ደላላዎች የገቢ ስራ ላይ የሚያሳርፉት አሉታዊ ጫና በቀጣይ የስጋት አቅጣጫዎችን ለይቶ እልባት እንዲያገኙ ከማድረግ አኳያና የንግድ ምክር ቤቶች ጋር ተቀናጅቶ መስራት በሚቀጥሉት የገቢ ማሰባሰቢያ አስራሁራት ትኩረት የሚሹ ጉዳዮች ናቸው ብለዋል እንደ ጎፋ አካባቢም የኤክስፖርት ምርቶች በስፋት አሉ አዳዲስ እየተፈጠሩ ያሉ ማሾ ሰሊጥ ሌሎችም ወደ ኤክስፖርት ወደ ማዕከል አገበያ የሚገቡ አሉ ዞሮ ዞሮ ምልካቸው በአግባቡ ታክስ ማይከል ሄደው ኢሰክስ ማይገቡ ከሆነ አየር ላይ የሚጠፉ ከሆነ የግብር አካል ሳይሆን ይቀራል የስጋት አቅጣጫዎችን መለየት መቻል አለብን የስጋት አቅጣጫዎች የታክስ ትንታኔ ና የስጋት ደረጃ በመለየት በጣም ልንስራ ስራ ይገባል ነጋዴው በግብር ዙሪያ ከፍተኛ ቅሬታ ሳያቀርብ የተሻለ ገቢ መሰብሰብ ይሄ ትልቅ ብቃት ነው ተቀናጅቶ መስራት የሚባለው ላይ ግን ትኩረት ልሰጥ ፈልጋለሁ የገቢ ባለሙያ የንግድ ባለሙያ የማዘጋጀ ቤት ባለሙያና የህብረት ስራ ባለሙያ ሁላችሁም የአንድ ሳንቲም ሁለት ገጽታዎች ናቸው ትልቁ ችግር ያለው እርስ በርስ የመገፋፋት የመናናቅ ነገሮች አሉ እነዚህ አውቶማቲካሊ ሊቆሙ ይገባል ሁላችንም የምንሰራው አንድን ከተማ ለማሳደግ ነው ስለዚህ እነዚህ ስራዎችን በምንሰራበት ጊዜ በጋራ ሆነን በጋራ ተቀናሽተን ነው መስራት ያለብን